በማንኛውም ሰዓት ወረራ ሊከሰት ይችላል የሚል ከባድ ውጥረት ተፈጥሯል። በአየር በባህርና በምድር እየተደረጉ ያሉት ከፍተኛ የሆኑ የጦር ልምምዶች ከስከዛሬዎቹ ፍጹም የተለዩና በድንገት ወደ ለየለት የወረራ ጦርነት ሊያመሩ የሚችሉ ናቸው። ይህ የሰሞኑ ወታደራዊ ክስተት ቻይና የታይዋንን 360 ዲግሪ ዙሪያ ገባውን ከበባ እያደረገች ያለው የጦር ልምምድ ነው። ቻይና ታይዋን የሉዓላዊ ግዛት አንድ አካል ናት፣ የውጭ ጣልቃ ገብነትን ተገን ያደረጉ ተገንጣይ ወንበዴዎች ግን ከኔ ነጥለው ሀገር ለማድረግ እየተጣጣሩ ናቸው በማለት ለበርካታ አስርት ዓመታት ብዙ ደክማለች። ግን ደግሞ ከመነሻው አንስቶ እስከ ዛሬም ድረስ ከታይዋን ጀርባ አሜሪካ ያለች በመሆኑ የቻይና ታይዋንን ጠቅልሎ በመዳፏ ስር የማስገባቱ ጉዳይ እውን መሆን አልቻለም። ያም ሆኖ ቻይና ዛሬም አልተኛችም። ሀገሪቱ የጦር አቅሟን ስታዘምን፣ ማናቸውንም ወታደራዊ እንቅስቃሴዎች በሙሉ ስታካሄድ የታይዋንን ወደ ቻይና ግዛት አንድ ቀን መጠቃለል ታሳቢ በማድረግ ነው። እናም ቻይና ምትን እየቆጠረችና ወራትን እያሰለሰች ያለ የሌለ መሳሪያ አቅሟን ይዛ ታይዋንን በዙሪያ ገባዋን በመክበብ በጀትና በጦር መርከቦች ሳይቀር እያስጨነቀች የጦር ልምምድ ማድረጓን እንቀጠለችበት ነው። ሆኖም ከብዙዎች የጦር ልምምዶች መካከል ግን አንደኛው የጦር ልምምድ ሆኖ አያበቃም። በዚያው በሰዓታት ውስጥ በቀጥታ ወደ ሙሉ ወረራ ሊቀየር ይችላል በማለት ስጋታቸውን የሚገልጡ ብዙዎች ናቸው። የቻይና መሪዎችም የተደጋገመ ታይዋንን እየከበቡ የጦር ልምምድ የማድረጉ ስልት ያው የተለመደ ነው በሚል ሌሎች ችላ እንዲሉትና ይህንኑ አጋጣሚን በመጠቀም አንድ ቀን አዘናግቶ ግዛቷን የመዋጥ እንቅስቃሴ ውስጥ ለመግባት ነው የሚሉ አስተያየት ሰጪዎች አሉ። አስተያየቱ ሚዛን እንዲደፋ የሚያደርጉ አንዳንድ እውነታዎች ይታያሉ። ቻይና በየጊዜው በታይዋን ዙሪያ ከምታደርጋቸው የጦር ልምምዶች ውስጥ የሰሞኑ የጦር ልምምድ ለየት ያለ ነው። የጦር ልምምዱ ከምንጊዜውም በላይ ወደ ታይዋን ዋና ግዛት ተጠግቶ ይገኛል፣ አንድ እርምጃ ተብሎ ሊወሰድ ይችላል። ነገሩ በዚህ አያበቃም። ከዚህ ቀደም ዋናዋ የታይዋን ግዛት ላይ ብቻ አነጣጥሮ የነበረ የከበባ የጦር ልምምድ ከሰሞኑ አድማሱን ሰፋ አድርጎ በሌሎች የታይዋን አነስተኛ ደሴቶች ቅርብ ርቀት ላይ ተካሂዷል። ይህ ቀደም ባሉት የቻይና የጦር ልምምዶች ውስጥ ያልታየ ነው። የቻይና የሰሞኑ የጦር ልምምድ ለየት የማለቱ ጉዳይ በዚህ አላበቃም። የዘንድሮ የቻይና የጦር ልምምድ 100% የታይዋንን የባህርና የአየር ግዛት ቀለበት ውስጥ በማስገባት የተካሄደ ነው። በቀደሙት ጊዜያት ቻይና በታይዋን የባህር ዙሪያ ገባዎች ላይ የምታደርጋቸው የጦር ልምምዶች በከፊል ከበባ የሚገለጹ ነበሩ። የሰሞኑ የጦር ልምምድ ግን የ360 ዲግሪ ዙሪያ ገባው የተካሄደ ጦር ልምምድ ነው። እናም እነዚህ ሁሉ የቻይና ከጊዜ ወደ ጊዜ ወደ ታይዋን አፍንጫ ስር ጠጋ ጠጋ ያሉ የመሄዱ ጉዳይ አንድ ቀን ይኸው የጦር ልምምድ ታይዋንን ወደ መዋጥ ሊያመራ እንደሚችል በጥርጣሬነት እንዲታይ የሚያደርገው ሆኗል። በእርግጥ ቻይና በታይዋን በኩል የሚደረጉ አንዳች አይነት ፖለቲካዊና ወታደራዊ እንቅስቃሴዎች ሲኖሩ በታይዋን ዙሪያ ወታደራዊ ልምምዶችን የማድረጓ ጉዳይ በእጅጉ የተለመደ ነው። ሆኖም ታይዋንን ከብቦ የጦር ልምምድ የማድረጉ ጉዳይ በመጨረሻ ሁልጊዜም የተለመደ የቻይና ተግባር ነው ወደሚለው መዘናጋት ውስጥ የሚገባ መሆኑ ከተረጋገጠ ግን የተለመደ ነው በሚለው ማዘናጊያ ስር አንድ ቀን ቻይና በጦር ልምምድ ስም ታይዋንን በዚያው ልትጠቀልል ትችላለች የሚሉ የፖለቲካ መላምቶች ጎላ ብለው እየተደመጡ ነው። እነዚህ አስተያየቶች በእርግጥም ሚዛን የሚደፉና ውሃ የሚያነሱ ይመስላሉ። ይህን አይነቱን ጥርጣሬ ሚዛን የሚደፋ የሚያደርጉት በርካታ ተጠቃሽ ምክንያቶች አሉ። አንደኛው ነጥብ ቻይና ታይዋንን በመክበብ የምታደርጋቸው የጦር ልምምዶች ከጊዜ ወደ ጊዜ ወደ ታይዋን ዋና ግዛት እየተጠጋች መሄዷ ነው። ይሄ ጠጋ ጠጋ ሄዶ ሄዶ የት ይቆማል የሚለው አሳሳቢ ጥያቄ ነው። ዋናዋ የታይዋን ግዛትና በዙሪያ ያሉ ደሴቶች በአሁኑ የቻይና የጦር ልምምድ እጅግ በቀረበ ሁናቴ ባሩድ ባሩድ እየሸተታቸውና ጄት እያፏጨባቸው የተካሄዱ የጦር ልምምዶች ናቸው። ከሌሎቹ የቀደሙት ጊዜያት የጦር ልምምዶች የአሁኑ የቻይና የጦር ልምምድ በእጅጉ ወደ ታይዋን ግዛት የተጠጋና አፍንጫዋ ስር የተካሄደ ነው። አሁንም ደግሞና ደጋግሞ እንደሚነሳው የቻይና ቀስ በቀስ እየተለመዱ የመጡት ታይዋንን ከብቦ በጊዜው የጦር ልምምድን የማድረጉ ሂደት አንድ ቀን ግዛቷን ወደ መጠቅለል ሙሉ ጦርነት ሊቀየር የሚችልበት እድል ሰፊ ነው። የጦር ልምምዱም ዓላማ ታይዋንን የግዛት ጓዳ ጎድጓዳዎች፣ የባህርና የአየር ኃይል ኢላማዎችን በሚገባ ያነጣጠሩ ርቀታቸውን ሳይቀር በመለካት በማናቸውም ጊዜ ሊወሰዱ ለሚችሉት ወታደራዊ እርምጃዎች ዝግጁ መሆንን ይመለከታል። በታይዋን ዙሪያ የሚደረገው የቻይና የጦር ልምምድ ከዋና ጦርነት ያልተናነሰ እጅግ ጠንካራ የሚባልና ጦርነትም ቢካሄድ በዚያው በቦታው ምን አይነት ጦርነት ሊካሄድ እንደሚችል ማሳያ ተደርጎ የሚወሰድ ነው። የታይዋን የክፉ ቀን ወዳጅ ነኝ፣ ሁሌም ከጎንሽ አለ የምትለው አሜሪካ ቻይና ደስ ባላት ጊዜ ታይዋንን በመክበብ የምታደርገውን የጦር ልምምድ ግን ቀሪ እንዲሆን ማድረግ አልቻለችም። ቻይና የጦር ልምምዱን ስታካሄድ ከማስፈራራትና ለዚያ ምላሽ የሚሆኑ ወታደራዊ እንቅስቃሴዎችን ከማድረግ የዘለለ መሆን አልቻለም። አሜሪካ በዚሁ ቀጠና ኢንዶ ፓስፊክ በሚባለው የዓለማችን ክፍል ከአውስትራሊያ እስከ ደቡብ ኮሪያና ጃፓን የሚዘረጋ ጦርና የጦር ቴክኖሎጂዎች ያሏት ሀገር ናት።
ያም ሆኖ ቻይና የዩክሬን አይነት አፈንታ ቢገጥማት የአሜሪካ ምላሽ ምን ሊሆን ይችላል በሚለው ጉዳይ አሁንም ድረስ የተብራራ ምላሽ የለም። በነገራችን ላይ የቻይና ታይዋንን ውጥረት በድንገት የቀሰቀሰው አንድ ክስተት ነው። ቻይና ወዳሁኑ ለታይዋን ወረራ ሩብ ጉዳይ የቀረው ነው ወደ ተባለው የታይዋን ዙሪያ ገባ የጦር ለመምድ ውስጥ የገባቸው አዲስ የተመረጡት የታይዋን ፕሬዝደንት ካድርጉት ንግግር ጋር ተያይዞ ነው። አዲሱ ፕሬዝደንት ዊሊያም ላይ ይባላሉ። እጅግ ወግ አጥባቂ ሆኑና የታይዋን ሀገርነትን አጥብቀው የሚያምኑ ፖለቲከኛ ናቸው። ቻይና የኛን ሰው ወደ ታይዋን ፕሬዝደንትነት መምጣት አልወደደችውም፣ ግን ደግሞ ሆኗል። ምንም ማድረግ አልተቻለም። ፕሬዝደንት መሆናቸው ባልከፋም፣ ሆኖም ገና የስልጣን መንበራቸውን እንደተቆናጠጡ ክብሪቱን ጭረውታል። የተፈራው አልቀረም። ሰውየው በበዓለ ሲመታቸው ዕለት ያደረጉት ንግግር ያሁኑን የቻይናን ወታደራዊ ውጥረት ከፍ አድርጎታል። ሰውየው በንግግራቸው መሃል ቻይና በየጊዜው የተነሳች እኛን በጦር ኃይል ማስፈራራቷን ብታቆም ነው የሚበጃት፣ ይልቁንም የዲሞክራሲን ህልውና ብትቀበል ይሻላታል ብለዋል። ቻይናን ዘራፍ ብሎ ያስነሳት የፕሬዝደንቱ ንግግር ይህንኛው ነው። ቻይና ከንግግራቸውን በላይ የሰውየውን አጠቃላይ ወግ ያጠበቀ የፖለቲካ ቁመና አትወደውም። ቻይና ታይዋንን በግድም ሆነ በውድ እጠቀልላለሁ ብላ እንዳታስበው ለማድረግ ሁልጊዜም እስከ ጥግ የሚሰሩ ናቸው። ሰውየው ጥብቅ የአሜሪካ ወዳጅ ጭምር ናቸው። አሁን ደግሞ ፕሬዝደንት ሆነው በታይዋን ምድር ተከስተዋል። በመጨረሻም የታይዋን የመንግስትነት ቁንጮ ላይ መከሰታቸው ብቻ ሳይሆን ሰውየው ፍየል ከመድረሷ እንደሚባለው በዕለተ በዓለ ሲመታቸው ቻይናን ያስቆጣ ንግግር አሰምተዋል። አሁን ብዙዎች እያሉ ያሉት ፕሬዝደንት ዊሊያም ላይ በታይዋን ስልጣን ላይ እስካሉ ድረስ እርሳቸውም የቃላት ትንኩሳቸውን አያቁሙም፣ ቻይናን ብትሆን በዚሁ መልኩ ወታደራዊ አስጨናቂ ከበባዋን ትገፋበታለች። ሰውየው ከቻይና ከበባና የጦር ልምምድ በኋላም አላረፉም። ከበባውን ተከትሎ የታይዋን ወታደሮችን በመጎብኘት እኛ ታይዋንን እስከ መጨረሻው የደም ጠብታ ድረስ በመከላከል ዲሞክራሲን እንከላከላለን ብለዋል። ይህች ንግግራቸው ለሰሚው ታዲያ ምን ችግር አለው የምታስብል፣ ግን ደግሞ ለቻይና ትልቅ ትርጉም ያላት ናት። ሰውየው ዲሞክራሲን ተከላክለን እናስጠብቃለን ሲሉ የቻይና መንግስት ዲሞክራሲን የማያውቅ ምርጫ እንዲካሄድ የማያደርግ የፕሬስ ነጻነትን የማይቀበል ነው እያሉ ነው። ንግግራቸው ውስጠ ወይራ የፖለቲካ መልእክት የተላለፈበት ነው። ታይዋን በአንጻሩ የመሪዋን ምርጫ ወቅቱን ጠብቃ የምታካሄድ የፕሬስ ነጻነት የተንበሸበሸባት ሀገር ናት ሲሉ ሀገራቸውን አወዳድሰዋል ፕሬዚደንቱም። ይህ አባባል ደግሞ እንዲሁ ድንገት ብቅ ያለ ሳይሆን አሜሪካ የታይዋን ፖለቲካን የቀረጸችበትን መንገድ የሚያሳይ ነው። አሜሪካ ታይዋን የዲሞክራሲ መንግስት፣ ቻይናን ደግሞ የአምባገነን ጨፍላቂ ሀገር መገለጫ አድርጋ ትስላለች። እነዚህ ስር የሰደዱ የውስጥ ለውስጥ መቋሰሎች ናቸው አሁን በታይዋኑ ፕሬዚደንት አንደበት ሲነገሩ በቻይና በኩል እንዴት የሚል እሳት የፈጠሩት። እናም አጭሯ የሁለት አረፍተ ነገር ንግግር በውስጧ ብዙ የፖለቲካ ቅኔ ያዘለች በመሆኗ ቻይና የጦር መርከቦቿን፣ ጄቶቿንና ሚሳኤሎቿን ሰድራ የታይዋንን ጥግ እንድትታከክ አድርጓታል። አሜሪካ ደረሱበት ባለችው የደህንነት መረጃ ቻይና ታይዋንን በፈረንጆች እስከ 2027 ባሉት ዓመታት ውስጥ በአንዱ ታይዋንን በወረራ የመቆጣጠር እቅድ እንደያዘች ነው የሚነገረው። ከዚህ የቻይና ሰፋ ያለ ወታደራዊ እቅድ የሚነሱ ሰዎች አዲሱ ፕሬዝደንት ቻይናን አስቆጡ ወይንም አስደሰቱ ጉዳዩ ሰበብ ከመሆን አያልፍም ይላሉ። ከዚህ ባለፈ አዲሱ ፕሬዝደንት የታይዋንን የቻይና ይገባኛል ጥያቄ 100 በመቶ ውድቅ አድርገው ታይዋንን እንደ አንድ ሀገር ማለትም እንደ አንድ ሉዓላዊት ሀገር አድርገው መናገራቸው ሌላኛው የቻይና የቁጣ መንስኤ ነው። ቻይና አሁን ታይዋንን ባስጨነቀ መልኩ እያደረገች ያለውን እጅግ አደገኛ የተባለለትን የጦር ልምምድ እያካሄደች ያለችው ስትሮንግ ፐኒሽመንት ወይንም ብርቱ ቅጣት በሚል ስያሜ ነው። ቅጣቱም አጉራ ዘለል ያልተገራ ንግግርን አድርገዋል ከተባሉት አዲሱ ፕሬዝደንት ጋር የሚያያዝ ነው። ሁልጊዜም ከታይዋን ጎን ነኝ የምትለው አሜሪካ የቻይናን የታይዋን ዙሪያ ወታደራዊ እንቅስቃሴ በቅርብ ርቀት እየተከታተልሁት ነው ብላለች። እንደ ከዚህ ቀደም ሁሉ አሜሪካ ከዚህ ያለፈ ተግባራዊ እንቅስቃሴ ግን አላደረገችም።